ማይክሮሶፍት ኤክሴል ቤዚክ ፊልተር ኤንድ ሶርት። በዚህ ስልጠና በመሰረታዊ የማይክሮሶፍት ኤክሴል ስልጠና ውስጥ ስለ ፊልተር እና ሶርት እንመለከታለን። ማይክሮሶፍት ኤክሴል ላይ የፊልተር እና ሶርት ኮማንድን ለማስጀመር በሆም ታብ ስር በኤዲቲንግ ውስጥ እዚህ ጋር ፊልተር ኤንድ ሶርት የሚል ኦፕሽን አለ። በመጀመሪያ የፊልተር ኮማንድን ለማስጀመር ለምሳሌ ፊልተር ማድረግ የምንፈልገው ኮለን ካለ ይሄንን ኮለን እንመርጥና እዚህ ጋር መተን የፊልተር ኮማንድን እናስጀምራለን። በምናስጀምርበት ጊዜ እቺ ትንሽ ቀስት ትመጣለች። እሷን ተጭነን እዚህ ጋር ፕሮፌሽኖቹ ወይንም ስራዎቹን እያንዳንዱን የሥራ ዝርዝር እዚህ ጋር መርጦ ይይዝልናል፣ ቲክ ያደርግልናል። ለምሳሌ እኛ እዚህ ከተዘረዘሩት ውስጥ የተወሰኑትን ብቻ ማየት ከፈለግን እዚህ ጋር ሴሌክት ኦል የሚለውን እናጠፋና ለምሳሌ አክቲቪስቶችን፣ ሂውማን ራይት ዎቾችን፣ ሾልደሮችን ወይንም የወታደር ፕሮፌሽኖችን ማየት ከፈለግን እነሱን መርጠን ኦኬ ስንለው እንደምንመለከተው ሂውማን ራይት አክቲቪስት፣ ሶልጀር እና አክቲቪስቶችን በሰጠነው መሰረት እያንዳንዳቸውን ዝርዝራቸውን ያመጣልናል ማለት ነው። በዚህ መንገድ አሁንም ለምሳሌ ከተዘረዘሩት ውስጥ አንዱን ብቻ ማየት ከፈለግን እዚህ ጋር ኦቶር የሚለውን ፕሮፌሽን ብቻ ማየት ከፈለግን በምንመርጠው ጊዜ በኦቶር ስም ዝርዝር ያሉትን በሙሉ ያመጣልናል ማለት ነው። ስለዚህ በዚህ መንገድ የምንፈልጋቸውን እጅግ በጣም በርካታ ዝርዝሮች በሚኖሩ ጊዜ በፍጥነት ከተዘረዘሩት ዝርዝሮች ውስጥ በፍጥነት አንዳንዶቹን ለብቻ ወይም ሁለት ሶስቱን አንድ ላይ ማየት ከፈለግን በዚህ መንገድ እየመረጥን የምንፈልጋቸውን ብቻ መመልከት እንችላለን። እንደምንመለከተው እንደዚህ እያደረግን ሶርት ማድረግ እንችላለን። ሶርት በምናደርግ ጊዜ የተለያዩ አማራጮች አሉን። ለምሳሌ ሶርት አድርገን ከጨረስን እዚሁ ጋር ገብተን እቺን ምልክት በምንጫን ጊዜ የሶርት ቀስቷ ትጠፋለች፣ ሴሉም ወደ ነበረበት ይመለስልናል። ለምሳሌ ሁለት ወይም ሶስት ኮሎኖችን ሶርት ማድረግ ከፈለግን እንደዚህ አድርገን ወይንም እዚህ ጋር ጾታ የሚለው ላይ ገብተን ሶርት ብለን ሁለት አይነት ጾታ ነው ያለው። ለምሳሌ እዚህ ጋር ሴክስ የሚለውን እናጠፋና ሴቶችን ብቻ ማየት ከፈለግን ሜል የሚለውን አጥፍተን ፊሜል ብንለው እንደምንመለከተው የሴቶችን ስም ዝርዝር ብቻ ያመጣልናል። እዚህ ጋር ገብተን የወንዶችን ብቻ ማየት ከፈለግን በተመሳሳይ መልኩ በዚህ መንገድ የወንዶችን ስም ዝርዝር ብቻ ያመጣልናል። ይሄንን ኮፒ አድርገን ፔስት አድርገን ወደ ምንፈልገው ቦታ መውሰድ እንችላለን። ስለዚህ በዚህ መንገድ የሶርት ኦፕሽንን መጠቀም እንችላለን። ሌላኛው እዚህ ኤፍ ኮለን ላይ ገብተን የፊልተር ኦፕሽንን አስጀምረን እንደምንመለከተው የፊልተር ኦፕሽን ትመጣለች። እዚህ ጋር የቴክስት ፊልተሮች አሉ። ቀደም ብለን በኮንዲሽናል ፎርማቲንግ ውስጥ እንዳየናቸው ከዚህ ካየናቸው ጋር ተመሳሳይ የሆኑ የኮንዲሽናል ፎርማቲንግ ጋር ተመሳሳይ የሆኑ እዚህ ጋር ኢኳልስ፣ ዳዝ ኖት ኢኳል፣ ቢጊንስ ዊዝ፣ ኢንድስ ዊዝ የመሳሰሉት እዚህ ጋር ተዘርዝሯል። ለምሳሌ እኛ ኮንቴንስ የሚለውን መርጠን ለምሳሌ ሌተር ሁለቴ ኤን ተከታታይ የያዘ ፊደል ፈልግልን ብንለው ኦኬ ብንለው እንደምንመለከተው ራነር የሚለው ሁለት ኤኖችን በተከታታይ የያዘ ስለሆነ እነሱን ዝርዝራቸውን ያመጣልናል። ወይም አሁንም ቴክስት ፊልተር ውስጥ ገብተን ኮንቴንስ የሚለው ላይ ገብተን እዚህ ጋር ለምሳሌ በአር የሚጨርሱ እዚህ ጋር ይህችን ገብተን እዚህ ጋር የተለያዩ ኦፕሽኖች አሉ። ኢንድስ ዊዝ የሚለውን እንመርጥና በአር የሚጨርሱ እዚህ ጋር ደግሞ ቢጊንስ ዊዝ የሚለውን እንመርጥና በኤ የሚጀምሩ በአር የሚጨርሱ ፊደሎችን ዝርዝር አውጣልን ብለን ኦኬ ብንለው እንደምንመለከተው ኦቶር የሚለው በኤ ይጀምራል፣ በአር ይጨርሳል። ስለዚህ በዚህ መንገድ እያንዳንዱን ዝርዝር ያወጣልናል። እዚሁ ጋር አያይዘን እዚህ የፊልተር ኦፕሽን ላይ እንገባና እንደምንመለከተው እዚህ ጋር ዳታዎች ተሰባጥረው የተቀመጡት የሴንተር ላይን፣ የሌፍት እና የራይት ላይን ዳታዎች አሉ። እዚህ ውስጥ ለምሳሌ ሴንተር ላይን ዳታዎችን ብቻ ማውጣት ከፈለግን እዚህ ጋር ገብተን ፊልተር እንለውና
እንደምንመለከተው ሁሉንም ይመርጣቸዋል። እዚህ ጋር ገብተን ሌፍት እና ራይት የሚሉትን አጥፍተን ሴንተር ላይኑን ብቻ እንዲያወጣልን ሴንተር ላይን የሚለው እንደተመረጠ ኦኬ ስንለው እንደምንመለከተው የሴንተር ላይን ዝርዝሮችን ያመጣልናል። ይሄንን መርጠን ራይት ክሊክ አድርገን ኮፒ ብለን ዳታውን ወደ ምንፈልገው ቦታ መውሰድ እንችላለን። እዚህ ጋር መተን ፔስት ነምበር ብንለው እንደምንመለከተው ዳታዎቹ እዚህ ጋር ይቀመጣሉ ማለት ነው። እዚህ ጋር የፊልተር ኦፕሽንን ስናጠፋ የተደበቁት ዳታዎቻችን በሙሉ ይወጣሉ። እንደምንመለከተው በዚህ መንገድ የሴንተር ላይን ዳታዎቹን እዚህ ውስብስብ የሆኑ ቁጥሮች ባሉበት ውስጥ የሴንተር ላይን ዳታዎቹን ብቻ ማውጣት እንችላለን። ራይት ሳይድ ያሉትን ማውጣት ከፈለግን በተመሳሳይ መልኩ እዚህ ጋር እንደምንመለከተው በራይት ሳይድ ያሉትን ብቻ ደግሞ ለብቻቸው ከስብጥር ውስጥ ለብቻቸው እያወጣን በምንፈልገው መንገድ መጠቀም እንችላለን። ስለዚህ በዚህ መንገድ እጅግ በጣም ውስብስብ የሆኑ ዶክመንቶች በሚኖሩን ጊዜ በቀላሉ የምንፈልጋቸውን ነገሮች ከዶክመንቶቻችን ውስጥ እንደዚህ እየገባን በፊልተር ኦፕሽን አማካኝነት ማውጣት እንችላለን። ሌላው እዚሁ ጋር ያይዘን የምንመለከተው የሶርቲንግ ኦፕሽን ሲሆን ሶርቲንግ ወይም ተራ ቁጥር የማስያዝ ኦፕሽን ሲሆን ለምሳሌ እዚህ ኮለን ላይ ገብተን እነዚህን ከኤ ወደ ዜድ መደርደር ከፈለግን እንደምንመለከተው ስሞቹ ተሰባጥረው የተቀመጡት ይህንን ኦርደሩን ይዞ እንዲደረደር ከፈለግን እዚህ ጋር ገብተን ሶርት ኤ ቱ ዜድ የሚለውን ስንጫነው ሁለት ኦፕሽኖች ይመጣሉ። ኤክስፓንድ ዘ ሴሌክሽን የሚለውን እንመርጥና እንደምንመለከተው ከኤ ጀምሮ የመጀመሪያ ቃላቸው በኤ የሚጀምሩትን ጀምሮ እንደዚህ እያደረገ እስከ ዋይ ድረስ ይደረድራቸዋል። ይሄ በሚቀየርበት ጊዜ እያንዳንዱ ሮ አብሮ ይቀየራል፣ አብሮ ሽፍት ያደርጋል፣ ይንቀሳቀሳል። ይሄንን ከዜድ ወደ ኤ ማድረግ ከፈለግን ከታችኛው ወደ ኤ መደርደር ከፈለግን በዚህ መንገድ እንደምንመለከተው በዚህ መንገድ መደርደር እንችላለን። ቁጥሮቹን ከትንሽ ወደ ትልቅ ማድረግ ከፈለግን ይሄንን መርጠን ሶርት ስሞለስት ቱ ላርጀስት ከትንሿ ቁጥር ወደ ትልቁ ቁጥር ይደረድርልናል። ከትልቁ ወደ ትንሹ ወደ ትንሹ መደርደር እንችላለን። ነገር ግን እኛ የምንፈልገው በዚህ መንገድ እንደረድረዋለን ማለት ነው። ስለዚህ በእነዚህ አማራጮች ኦርደሮቻችን ማስተካከል እንችላለን። ሌላው እዚህ ጋር የምናየው ለምሳሌ በፊልተር ውስጥ ገብተን እዚህ ጋር ሁለት ፕሮፌሽኖችን ብንመርጥ ኦቶር እና ኢንጂነር የሚለውን መርጠን ኦኬ ብንለው እንደምንመለከተው ኦቶሮችን እና ኢንጂነሮችን ያመጣልናል። እዚህ ላይ ገብተን በቴክስት ፊልተር ውስጥ ከስተም ፊልተር ብለን ብንገባ እንደምንመለከተው የሰጠነው ትዕዛዝ በምን መንገድ እንዳስቀመጠው እዚህ ጋር መመልከት እንችላለን። ኢኳልስ ኦቶርን እንዲያካትትልን ወይንም ደግሞ በኦር አያይዞ ኢኳልስ ኢንጂነር እዚህ ጋር ቀደም ብለን እንዳየነው ከዚህ ከተዘረዘሩት ኦፕሽኖች ውስጥ በኢኳልስ ኢንጂነሮችን እና ኦቶሮችን እንዲያወጣልን አዘነዋል ማለት ነው። ስለዚህ በዚህ መንገድ ከስተም ፊልተር መስራት በምንፈልግ ጊዜ በዚህ መንገድ ከስተም ፊልተሮችንም እየገባን መስራት እንችላለን። የሰራነውን የፊልተር ስራ ወደ ነበረበት መመለስ ከፈለግን ክሊር የሚለውን ስንጫነው ይመለሳል። ይህንን የፊልተር ትዕዛዝ ማጥፋት ከፈለግን እዚህ ጋር ገብተን ይህን ብንጫነው የፊልተር ትዕዛዙ ይጠፋል። እዚህ ጋር በሮ ሁሉንም መምረጥ ከፈለግን እዚህ ጋር ገብተን ፊልተር ብንለው እንደምንመለከተው እያንዳንዱ ኮለን ላይ የፊልተር ኦፕሽን ያስገባልናል። ስለዚህ በምንፈልገው ኮለን እየገባን የፊልተር ኦፕሽኖችን መጠቀም እንችላለን። ካልፈለግን እዚህ ጋር ፊልተር የሚለውን ተጭነን እንወጣና ወደ ነበርንበት እንመለሳለን።